ትንሽ አታፍራም? ራሴን ይስጥ። እኔም እንደማትሻሻል ስላወቅኩ ነው መለያየትን የመረጥኩት። ጭራሽ እንደመሻሻል ቁልቁል ወርደህ ትሰራለህ። ጥንትም ላይ ሆነልሽ እንደው ተቸገርሽ እኔ ሳይገርመኝም ወዶ መጥላትሽ ጥለሽኝ ብትሄጂም ይሄኛው ነው ቤቲ ብሩክ። ይሄን ማመን ያቅተኛል። አይኔ ነው ወይስ? አይንሽ አይደለም ራሴው ነኝ። ትንሽ አታፍራም? ራሴን ይስጥ። እኔም እንደማትሻሻል ስላወቅኩ ነው መለያየትን የመረጥኩት። ጭራሽ እንደመሻሻል ቁልቁል ወርደህ ትሰራለህ። ፈጣሪ የኔን ቀን ሲያመጣው የዛኔ ከፍ ብዬ እሰራለሁ። ከኔ ጋር ሆነህም እኮ በተስፋ ትታመም ነበር። አሁንም ያው ነህ። የዛ ጊዜ በውሳኔ ልክ እንደሆንኩኝ ዛሬ ነው የገባኝ። ይህኔ ባልወስን ኖሮ በኪና በመንዳት ፋንታ እካኬን እያከኩኝ ነበር። በደል ከቁም ነገር ከበዛብሽማ አቻሽን ፈልጊ ላንቺ እንደሚስማ እንዴት ሳድርግ እንዴ ዛሬም ተገይቶ ነው ፈገግታ በፈገግታ እንዴ አቡሌ እቁብ እኮ 150 ሺህ ብር ወጣልኝ። ታውቆኛል። ያለ ምክንያትማ እንደዚህ ደስተኛ እንደማትሆን። ከምንም በላይ ለቤትዬ መስጠት የምፈልገው ስጦታ ነበር። እሱን ስጦታ ከምንም በላይ ገዝቼ እንደምሰጥ አሳስብ ነው ደስታዬ እጥፍ የሆነው። ማለት ምን ልሰጣት? የሆነ 130 ሺህ ብር የሚሸጥ ሂውማኔር አለ እና በጣም ወዳው እስካሁን ስላልገዛችሁ ደብሯታል። በቃ ገዝቼ ሰርፕራይዝ ላረጋት ነው። ብሩክ ጤነኛ ነገር እቁቡ ሲወጣ ስራ ቦታ አስፋፋበታለሁ አይደል እንዲያልከው? እንዴት ስራ መስሪያ ብር ለእሷ ስጦታ መግዣ ታደርገዋለህ? አቡሌ ስራ ቦታውን ቀስ ብዬ ማስፋፋት እችላለሁ። አሁን ላይ እኔ ባደርገው ደስ የሚለኝ ለእሷ ሂውማኔሩን ብገዛላት ነው። እኔ ነግሬያለሁ። በኋላ አልነገርከኝም እንዳትል። ምሰራውን ሁሉ ከእሷ ጋር ነው የምታጠፈው። ለራስህ አንድ ነገር ስታደርግ ይቻላል ብለህ ደግሞ አሁን የዕቁብ ብር ካላጠፈው ትላለህ። እኔ እንደዚህ ባደርገ ለማፈቅረው ሰው ነገ ላይ ሚስቴ ለምትሆነው ለማገባ ሴት ስል ነው እንደዚህ መሆኑ። ያው የኔ ማለት የሷ ማለት አይደል? የራስህ ጉዳይ። ይኸው የኔ ፍቅሬ ላንቺ ነው። ከመውደድ ማረፊያ መዋያ ማደራ ከልብሽ ጓዳ ያለውን መውደድ። ወይኔ እኔ ፍቅር በጣም ነው ማመሰግነው። እሺ አልገባህም እንዴት ደስ እንዳለኝ። እንደወጋሽ እንደ ቃልሽ ሆኖ ይሄ ደስታሽን ነው ማየት ናፈቀኝ። ሁሌ ደስተኛ መሆንሽ እንድትኖሪ ነው ፍላጎቴ። የደስታዬን ምንጭ ስለምታውቅ ሁሌም ደስተኛ ነኝ። ባለፈው ግዛልኝ ስትይኝ እኮ እጄ ላይ ብር ስላልነበር ነው ዝም ያልኩሽ። ካለኝ ግን ለማድረግ ወደ ኋላ አይደለም። በብርም የተነሳ አንቺን ማስደበር አልፈልግም። አውቃለሁ በጣም ነው። እሺ አመሰግናለሁ። ዘልቆ እንዲገባ ሌዋሌው የልብሽን ጓዳ የፍቅር ስሜቴ በፍቅርሽ ሚስታ ሌዋሌው ስለኔ ያለሽን ብሩኬ ላደረክልኝ ነገር ሁሉ አመሰግናለሁ። ከዚህ በኋላ ግን አብረን መቀጠል አንችልም። ምክንያቱም ነገ የተሻለ ኑሮ መኖር ነው የምፈልገው። የራሴ ቤት መኪና ያለ ህይወት ነው መኖር የምፈልገው። አንተን እንደማይ ከሆነ ደግሞ ይሄን ለማድረግ ገና ሩቅ ነህ። ስለዚህ ሁሉም ነገር እዚህ ጋር ቢበቃ ይሻላል። ስለዚህ ሁሉም ነገር እዚህ ጋር ቢበቃ ይሻላል። ሁሉም ነገር እዚህ ጋር ቢበቃ ይሻላል። አንቺ እንደሆንሽ አንቺ እንደዚህ ከሆንሽ ማን ሰው ይታመናል? ዛሬ ተቀይሮ ልቤ ገዝቶ ልቤን በብር ለቀየርሽ ላቤን በብር አልሸጥም። የጠላውን ጠልቷል። የራስ ጉዳይ ኩራት ስራት ነው። አንቺም ብሎ ልብ ያረጋለ ባሰብ ካንቺ ጋር ሄዶ ብሩኬ አስቻለሶይ ያለ እኔ ኑሮ ከበደኝ እኔን። ብሩኬ ምን ሆነህብኝ ነው? ከመቼ ጀምሮ ነው ማጨስ የጀመርከው? ብሩኬ እውነት አንተ ነህ? ኮኪ መቼ መተሽ ነው ከዩኒቨርሲቲ? ብሩኬ መልስልኝ እንጂ እኔ እንደዚህ መሆንህን እያመንኩ አይደለም። ከዩኒቨርሲቲ እንደተባረርክ አልነገርከኝም። በአንድ ዓመት ውስጥ ተለውጠ ሱሰኛ እንደሆንክም አልነገርከኝም። አሁን ራሱ ቴቴ ስትነግረኝ አያረገውም ብዬ ተጣልቼ ነው የመጣሁት። ቆይ ለምን? እኔ እኮ አንተን ትልቅ ቦታ ነው የምጠብቀህ። ፍቅር አሸንፎኝ ነው ማለት። የምን ፍቅር? ኮኪ አንድ የደበኩሽ ነገር ነበር። ከጽናት ፍቅር ይዞኝ ነበር።
ከዛ ወደ ዩኒቨርሲቲ ከመሄድ በፊት እውነቱን ልነግራት ስል እሷ አዲስ ፍቅረኛ እንደያዘች ነገረችኝ። ኮኪ ከዛ ዕለት ጀምሮ አሁን ያለውን ብሩክ አላውቀውም። በቃ ከበደኝ፣ ከአቅሜ በላይ ሆነብኝ። ለምን እስካሁን አልነገርከኝም? በቃ አላውቅም። ከዛ በኋላ ምን እንደማስብ ምን እንደማደርግ አላውቅም። ውስጤ እሷን ብቻ ነው የሚያስበው። ብቻ ግን አለሁኝ ራሴን ባልጥልም። ኮኪ ከልጅነታችን ጀምሮ እስከ 12ኛ ክፍል ዴስክ ሳንለይ ተምረን አሁን ዩኒቨርሲቲ ተለያይተን ልንማር ነው። እኔ ካሁኑ ጨንቆኛል። እኔ ራሱ ተለያይተን ልንማር እንደሆነ ሳስበው እያመንኩ አይደለም። እቴቴ ራሱ አንድ ቦታ እንዳልደረሰን ስነግራት በጣም ነው የከፋት። እማዬ ራሱ እንደዛ ነው የሆነችው። በዛ ላይ አስቢው፣ በአመት አንዴ ነው የምንገናኘው ወይ ሁለቴ ነው ልንገናኝ የምንችለው። ብቻ ብሩኬ፣ እኔም አንተ የሚሰማ ስሜት ነው የሚሰማኝ። የልጅነት ነገር እንዴ መቼም ሰርፕራይዝ ታደርገኝ ነው አይደል? ሳትነግረኝ የመጣኸው። የሚገርም የምስራች ልነግርሽ ብደውል ስልክሽ አይሰራም። ይሄንማ ዛሬ ነው የምነግራት። በሰውም ቢሆን አስጠርቼ እነግራታለሁ ብዬ ይኸው መጣ። ስልኬ እኮ ቻርጀር ዘግቶብኝ ነው። ወይ ሳላስተዋውቃችሁ ተዋወቁ። በአይን እንተዋወቃለን። እኔማ በደንብ ስላንተ አውረታሽ ብሩኬ፣ በኋላ እነግርሃለሁ ያልኩ ነገር ነበረ። በስቤ ከመጣ በቃ እዚሁ ልንገርክ። በቃ ከበስቤ ጋር ፍቅር ከጀመርን ዛሬ 3 ቀናችን። ከዛሬ ነገ እነግርሃለሁ እያልኩኝ 3 ቀን ሆነኝ። ምነው ብሩኬ? ምንም አስደንቅጠሽኝ እኮ ነው። ያላሰብኩትን ነግረሽኝ ምን እንደምል ግራ ገብቶኝ እኮ ነው። ከሆነ እሺ፣ ግራ ጋብተኝ እኮ ነው። የሁለታችሁ ግንኙነት እኮ በጣም ነው የሚገርመው። የጎረቤት ልጅ ሳትሆኑ እኮ የዘጋትን ነው እንደምመስለው። እና ዋና የመጣሁበትን ነገር ሳለ ዩኒቨርሲቲ ኳንች የደረሰች ቦታ ምን? እኔ አላምንም። እኔም እኮ ማመን አቅቶኝ ነው ስካንፍ የመጣሁት። የልቤን ፍቅር ሳልነግርህ ስፈራ ስቸር ቆይቼ ዛሬ ተከፋው ሆድ ባሰ ከሌላ ልምድሽ አይቼ እኔ እንደምወድሽ ታውቂያለሽ አንቺዬን ታውቂያለሽ ይህን ውሃ ነገር ምን ታደርጊዋለሽ ሆድዬ ብሩኬ? እኔ አላምንም። የጠፋው የኔ ብሩክ ነው። ምን ነው የኔ ፍቅር? ምን ሆነሃል? ምን ሆንኩኝ? አትዋሽኝ። አይደለም እያየሁ በወድ የምታወራው ነው አውቃለሁ። ምን ተፈጥሮ ነው? ወስኜ የጨረስኩት ነገር ስለሆነ ብነግርሽም ባልነግርሽም ምንም ትርጉም የለውም። ጥሩ ነው። እኔን ማማከር ቀረ? አይደለም ፍቅር፣ የውጭ የትምህርት እድል መጥቶልኝ ነው። ምን? እኔ አላምንም። ህልም ተሳካከ የኔ ፍቅር። ወይኔ እንዴት ነው ደስ የሚሆነው? እስኪ ቀፈኝ። ስትምላንሽ ከመጣሽ ወደኔ አሁን ቆይ ለምንድን ነው ደስ ያላለ? እኔ አሁን ላይ የሚያስደስተኝ ውጪ መማሩ ሳይሆን ካንቺ ጋር መኖሩ ነው። አይሆንም። በእኔ የተነሳማ ድልም ማበላሸት የለብንም። ህልም እንደሆነ አውቃለሁ። ልክ ነሽ፣ ህልሜ ነበር። ግን አሁን ለእኔ ትልቁ ህልሜ ካንቺ ጋር ተጋብቶ መኖር ነው። እዛ ከሄድኩኝ ትንሹ ህልሜ ትልቁን ህልሜን ሊያሳጣኝ ይችላል። ሲቀጥል እዚች ምድር ላይ ካንቺ ሌላ ለእኔ ምንም አይነት ነገር የሚመጥን ነገር የለም። ግን እኮ እዛ ብትሄድ እስክትመጣ ጠብቀሃለሁ። ኮኪ ነገርኩሽ፣ አንድ ድል ብቻ ነው መምረጥ የምችለው፣ ወይ መሄድ ወይ አንቺን። እኔ ደግሞ አንቺን መርጫለሁ። ፍቅር ለመኖር እሷን መርጫለሁ። ያዝልቅልህ በሉኝ እኔ አሜን ብያለሁ።